መንግስት በሀገሪቱ ዘላቂ ሰላምን ለማረጋገጥ ለሰላም ቅድሚያ በመስጠት እየሰራ እንደሚገኝ በተደጋጋሚ ሲገልጽ ይስተዋላል። ትጥቅ አንስተው በዘረፋና በሽብር የተሰማሩ ኃይሎችም ወደ ሰላማዊ አማራጭ እንዲመጡ ጥሪ እየቀረበላቸው ይገኛል። በዚህም በርካቶች ሰላማዊ አማራጭን ፈልገው የመንግስትን ጥሪ የተቀበሉና ከህዝብ ጋር ሰላማዊ ኑሮን እየመሩ መሆኑን መንግስት ይገልጻል። ነገር ግን ጥሪውን ወደ ጎን በመተው በጽንፈኝነትና በሽብር የቀጠሉ ቡድኖች ላይ የህግ ማስከበር እርምጃዎችም ተጠናክረው ቀጥሏል። ይኸው የህግ ማስከበር እርምጃ ያለበት ን ደረጃ አስመልክቶ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በሰጡት መግለጫ የሀገር መከላከያ ሰራዊትና የክልል የጸጥታ ኃይሎች በጋራ የጸጥታ ችግር ያለባቸውን አካባቢዎች በማረጋጋት አንጻራዊ ሰላም ማስፈን እየቻሉ ነው ብለዋል። በአማራ ክልልም የተጀመረው የህግ የማስከበር ስራም ውጤታማነቱን ጠብቆ እንደቀጠለ መሆኑን ሚኒስትሩ አውስተዋል። የህግ ማስከበር ስራውን ተከትሎ በተወሰዱ እርምጃዎች ክልሉ ከሞላ ጎደል ወደ ተሟላ ሰላምና መረጋጋት ለመምጣት የሚያስችል ሁኔታ ተፈጥሮለታል። የፖለቲካ የአስተዳደርና የጸጥታ መዋቅሩን የማጥራት መልሶ የማደራጀት አቅሙን የመገንባትና ከየተልዕኮ አኳያ በተግባባና በተቀናጀ መልክ ወደ ተጨባጭ ተግባር እንዲገባ ተደርጓል። መንግስት ያቀረበውን የሰላም ጥሪ ተከትሎም በልዩ ልዩ አሳሳችና አደናጋሪ መረጃዎች ከጽንፈኞች ቡድኖች ጋር ተሰማርተው የነበሩ ከ12,000 በላይ የሚሆኑ ኃይሎች ተሃድሶ በመውሰድ ከህብረተሰቡ ጋር ተቀላቅለዋል ያሉት ሚኒስትሩ ከ10,000 ያላነሱ የቀድሞው የልዩ ኃይል አባላትም በተደረገላቸው ጥሪ መነሻ የሰላም ጥሪውን ተቀብለው ክልሉን ወደ ሰላም የመመለስ ጥረቱን እያገዙ ስለመሆኑ አንስተዋል። የተፈጠረውን ሰላም ተከትሎም የክልሉ አመራር የህዝቡን ጥያቄ የሚመልሱ የልማትና የመልካም አስተዳደር ስራዎችን እያፋጠኑ ይገኛሉ ነው ያሉት ዶክተር ለገሰም ክልሉን ህዝብ ጥያቄ ለመመለስ የሚያስችሉ የልማትና መልካም አስተዳደር ስራዎችን እያፋጠነ፣ በሌላ በኩል ደግሞ ሰላምን ለማጽናት ርብርብ እያደረገ ይገኛል። ማህበራዊ ሚዲያና መሬት ላይ ያለ እውነታ ለየቅል ሆኗል። የጽንፈኛና ዘራፊ ቡድኑ የሚወሰድበትን እርምጃ መቋቋም ተስኖት እና ተዳክሞ ራሱን ለማቆየት ሲል ዘረፋ ተግባር ላይ ተሰማርቷል። እኩይ ድርጊቱን ለመግታት የጸጥታ ኃይሎች፣ የክልሉ መንግስትና የአማራ ህዝብ የተቀናጀ ርብርብ በማድረግ ላይ ይገኛሉ። በአጭር ጊዜም ተልኳቸውን የሚያጠናቁ ይሆናል። በተደጋጋሚ የሰላም ጥሪ የቀረበለትን ወደ ጎን በመተው በሽብር የተሰማራው የሸኔ ቡድን ላይም የተጠናከረ እርምጃ እየተወሰደ መሆኑን አገልግሎቱ በመግለጫው አንስቷል። ቡድኑ በሚንቀሳቀስባቸው አካባቢዎች ላይም የሀገር መከላከያ ሰራዊት በወሰደው እርምጃ በርካታ የሽብር ቡድኑ አባላት ተደምስሰዋል። እንደ ሚኒስትሩ መግለጫም በሽብር ቡድኑ ላይ እየተወሰደ ባለው እርምጃ በክልሉ የሽብር ቡድኑ በሚንቀሳቀስባቸው አካባቢዎች የተረጋጋና የሰላም ድባብ እየጎለበተ መጥቷል። በመሆኑም የክልሉ መንግስት በእነዚህ አካባቢዎች በበጋ ወቅት እያከናወናቸው ላሉ የልማትና የመልካም አስተዳደር ውጤታማ ስራዎች በእጅጉ የተመቸ እንዲሆን አድርጓል። የሽብር ቡድኑ ተቆጣጥሯቸው በነበሩ አካባቢዎች ላይም አሁን ላይ ሰላም በመስፈኑ ተፈናቅለው የነበሩ ዜጎች ወደ ቀያቸው እየተመለሱ ይገኛሉ። ይህም ተጠናክሮ እንደሚቀጥል ነው ሚኒስትሩ ያነሱት። በጽንፈኛና በሽብር ቡድኖች ላይ እየተወሰደ ያለው እርምጃ ውጤታማ መሆኑን ተከትሎ ቡድኖችን በመጠቀም ኢትዮጵያን ለማተራመስ ፍላጎት ያላቸው አካላት ሀሰተኛ መረጃን በማሰራጨት ጭምር ሌሎች አማራጮችን ተግባራዊ ማድረግ ጀምረዋል ብለዋል። የኢትዮጵያ የምንጊዜም ጠላቶች እኩይ ፍላጎታቸውን ለማሳካት ቀደም ብሎ የጀመሩት ግን በቂ ትኩረት ያልሰጧቸው አማራጮችን በተለያየ መንገድ ተግባራዊ ማድረግ ጀምሯል። የኢትዮጵያ የኢኮኖሚ ስብራቶች በመጠገን የዜጎችን ሕይወት ይቀይራሉ ተብሎ ተስፋ የተጣለባቸው የልማት ስራዎችን ከማጥላላት ጀምሮ የሰላም ድባብ በየአካባቢዎቹ እንደሌለ በማስመሰል ወይም የሚያስመስሉ ይሁነኝ ተብሎ የታቀዱና የተደራጁ መረጃዎች ወደ ህብረተሰቡ በተቀናጀ የሚዲያ ዘመቻ እየተሰራጩ ይገኛሉ። መላው ህዝባችን እነዚህን ሆን ተብሎ የታቀዱ የውስጥና የውጭ ታሪካዊ ጠላቶቻችን አዲስ የወጠኑት ሴራ መሆኑን በመገንዘብ ተገቢውን መረጃ ከትክክለኛ ምንጭ በመውሰድ በዚህ አይነት እኩይ ስራ ላይ የተሰማሩትን ማጋለጥ፣ ለጸጥታ ኃይሎች መጠቆምና የጸጥታ ኃይሎች የሚወስዱትን እርምጃ እንደ ወትሮ ሁሉ መደገፍ፣ ትኩረቱን ደግሞ ለሰላሙና ልማቱ ላይ ማድረግ ይጠበቅበታል። በፕሪቶሪያው የሰላም ስምምነት መሰረትም የትግራይ ክልል ሰላምን ለማጽናት የፌዴራል መንግስት ተጨባጭ እርምጃዎችን አጠናክሯል ያሉት ሚኒስትሩ የሚነሱ ጥያቄዎችና ችግሮችን በውይይት ለመፍታትም መንግስት ቁርጠኛ ነው ሲሉ ገልጸዋል። የሚነሱ ጥያቄዎችና የሚያጋጥሙ ችግሮችን በውይይትና በድርድር ከመፍታት ይልቅ ወሰንን በኃይል እናስከብራለን የሚል አካሄድ ካለፈው ስህተት አለመማርን ያመለክታል። ከዚህ በኋላ በተቀመጠው አቅጣጫ ብቻ በተጀመረው መንገድ ችግሮቹ እንዲፈቱ ይደረጋል።
ሌላውን ጊዜና ጉልበት ለልማት ማዋል ይገባል። ሚኒስትሩ በመግለጫቸው ባለፉት 2 ወራት በተለያዩ ክልሎች ሰፋፊ ውይይቶች ሲካሄዱና ከክልሎች የተውጣጡ የህዝብ ተወካዮች ጋር ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ስኬታማ ውይይት ማካሄዳቸውንም አንስቷል። በእነዚህ ህዝባዊ ውይይቶችም በህዝብ የተመረጠው መንግስት የሰራቸው ስራዎች የደረሰበት ደረጃ የተገመገሙበትና ይሁንታ ያገኘበት የህዝብ ጥያቄዎች የተስተናገዱበት መሆኑን ገልጿል።